تاریکو سی جمر آن به هندوستی مینور یا نسعت گل تو داداری لاغر و میدالی هتشن فن ملکت آلن یونینجی یه تو داداری با گتا موی ایکونومی دکت مکنیات میودون سپورت تو با آن ده منگس مسرابی توست تکت رول مسراتی گد دل یه تو داداری ماویر می بال سمسی نورو نام آن دکن کسات لی بسراو لی یاد لی ماویر با تی وی تلال لفی نبرو نگر آینو نیسه وال سومی نبرو بساتو به هندوستی در رگی نبره یه اولمپیکو در نبره بازیم ساعت لکن دستو یه دروی نسعت گل تو داداری نبره و هارکیندر کجون نکامو من ملکتی جمرال نامولت تو من دستای متعال چال بد رجتوست یه نسعت گل فلمیا لمار رگیو سنالو ولی درون دت جمره مهاویر نه هارکیندر بو تاچونی زاو لفلمی زگا جالو کزام فلمیا و تزگایش تو به مچ رشام به مهاویر آشن نفینتی تناگ کال بکت تایت یند مهاویر لاغرو می داله مام تات یالو فلاغود اندال لگه نام بل جوی نن مایت اندمی فلگ سیاسه و ناسیاس سلاسل نم ملکتو آلن نام ولیم زیر فیت تو داداری به نبره به ساعت، امت تو آتشی نبرد مدالی و چم سیم ملکه تیس ملکت نال. نام آن دکان یه لجوم مدالیا یه سون مدالی و چند میشه فرنوت نال. لجوم کسی بلتا یه نزعت قل تفعلامین دمی هون اندم میامن. لبالة بی طول دایا سینگرات نالن. نام دایا لکه مجمع را لجوانن دول دادچ. ما ویرت اب کوتن دن نبره وند سه هنی کرال. نام گیتای مت بال سیت لجین با سلام تکل اگل آلچ. ما ویرگن وند لج دمولر تصفا سایکورت. اکاوایارلوشن سوچ من بیارگند میشالو سیام ماکر نالن ماویرم لکیا که ویسا وچن دالوت کادر رگه وعلا لجیز انسال هنینجی ماویرن ده تبکه و اول لایم وند لجی لاغنی هل چالم نبره لکن ده کزی بفیتو یه ماویر بالا بیت دایا سیت لجین تگل اگل لچ ماویر گن اونم تسفا سای کورت لسوستنیا گیزی وند لجی لمولدی مکرات یونینجی ماویرن ده سو و لیسا کال لطال چالم نبره تچ اماری لیل چولت سیتو چم بمولد یاراتی سیت لجو چابات مونی چلال ماویرم بنگرو تسفا مکرات کزی و حالا لجلال مولد به موسن کمیستو گه نگا گرد نام از کم تا چه نبروتو میداره و چم بمولو وده کم سات موستی کتا چال نام باند کن مشت لای ماویر لک کسرا و نده تملسه یه ماویر گوره بی توچ لجو چا چو نیزه وده سویتی مدالو نام یه ماویر سیت لجو چه نسون وند لجو چه انده متو باچه و ایه تن اگرو لجو چون انده استقا کل سی نگرو تن ملکت آلن ماویر مهنن که یه بحالا سیت لجو چون وده سوگا استر تو انده تو اندو چون انده متو اچه تیکا چال نسون انده تارگو انده متو اچه اسا یوتا ماویرم مهنم بتا ملکتا گیزی سیت لجو چوی نزعت گلتا ستون دالا چه رد دال نام وند لج بالا مولدو سی کوچه نبرون نگر بمولی توان ماویرم مهنم که وکرنا که سبب وحالا ما تالی لبالا بی تو لدایا لجو چو یا نزعت گلتا فالامین دیونون دمی فلگی نگراتال دایام سیت لجو شلنده زینت نگر اندم مای هونون نا لبی تو سراب چاندم یا گلک گلو تنگرو آلچ نام گورا بی تو چا چو نا یا کابیو سو لیلا چو میشلو نگر مندم میاس فرات ست گل زلتن ملکتا لن ماویرم لیبالا بی تو نگر کسما بحالا بیانس لاندام تیالند تفکر لاتچون نا بازی اندام توست من ماینت مشاش علما ساجوت کونه سواندم تفلگو اندم میونی نگراتال این نم تنگا گرو کمیستو گار کتم امنو بحالا لجو چون بتوات کس کسو اندی نسو یادر گاش چوال نام اندی کتلو تمی نگرات چوال لجو چون میاب باتا چو نگر گراس لاغ گاب باچو بتزازو مسارا تو سون تکتلو تیو تالو وچین دو تم یه میودو تن تافاچ میفلگو تنی آلندی بلوی نگرات چوال نسوم دست بلو آچو یاب باتا چو نگر من میال گرای گباچوم یه متعال چون تافاج مبلاتی جمرالو خزام ما بات آچو ماهیر خزی و حالا منم ماین تافاج نه یه میکاتل مگه مبلات اندم میشلوی نکرای چال نام به هولی گیم بیه تو آت یه تنسو مروت اندال لب آچو میاسرد آچال لجو چو میاب بات آچون تزاز متعال لف سلام میفلگو سندال آچو بیه کانو یه تنسو رزم ملالو میتروچ مروتی جمرال نگرگن به میرو تو ساعتی میلب سو آچو لب سوش ل مروت آمد چی سلال نبرو ماهیر یه نن نگر ل مکرف بلو یا گوت آچو لج کم تاوچ نه تیشرتو چی ستا چوال این نمی آیوت یه سفر روز اووچ ما ویرن مکوتاتی جمرالو نام لجو چون اندو اندو مایت اندارین لبت نا نسو یه نس آتکل فلمی آس گبتو مکو اکو ام اندو مای چلو سی نگرو تن ملکت آلن ما ویرگن سوالون سای سما لجو چون لکندو اندو لجارگو ما سلطانی جمرال ما ویرم سیت لجو چون ودمی فلگو اینت کرس کامتا چو بوالا یه نس آتکل وانا وانا نگرو چن لما استمار اقراب بیا چو ودال نس آتکل ما استماری بوته اسدا چوال اگر گن ببوته اللو سو لکب بلا چو فکادنگال نبرم ماویرم مینن بسم ما ساعت اند گر وده جنگ اللہ توی مطال نام ببی توست یه راسونی هونه یه نسات گل مفاله میبوته از زگا جل نام لجو چون زندی لما مدو یارگا چوال ماویرم بلیم مدو ساعت اند نگری ردال آون کار لبت نکاری یه بلت اندی هونو یه گدی تا کوند لجگار مفاله مندال لبا چه استبال نام یکستا چو لجوانور امکار وده فلمی بوتا بممتات اندی فاله میرگا چوال یون انجی امکار هلتونم سیتوش بکل لالو اشن نفا چوال اینن میتا ملکتو ماویر آ
አሁንም ሌላ መስተካከል ያለበት ነገር እንዳለ ይረዳል። እናም ለባለቤቱ ከዚህ በኋላ ልጆቹ ምንም አይነት ቅጠላቅጠል መመገብ እንደሌለባቸውና ስጋ በመብላት በቂ ፕሮቲን ማግኘት እንዳለባቸው ሲነግራት እንመለከታለን። ከዛም ወደ ከተማ ወደሚገኝ አንድ ስጋ ነጋዴ ጋር በመሄድ ቀለል ባለ ገንዘብ እንዲሸጥለትና እነሱ ወደፊት ታዋቂ በሚሆኑበት ሰዓት የሱን ስጋ ቤት እንደሚያስተዋውቅለት ይነግረዋል። ማፊየር ይህንን በሚያረግበት ሰዓት የሴት ልጆቹን ፍላጎት አይጠይቅም ነበረ። በቀጣይ ትዕይንት የማፊየር ልጆች ማፊየር እያሰለጠናቸው ያለው ስልጠና እንደሰለቻቸውና ከትምህርታቸው ጋር እየተጋጨ እንደሆነ መናገር ይጀምራሉ። ይህም ብቻ ሳይሆን በስልጣናው ሰዓት አሽዋ ወደ ጸጉራቸው እየገባ ጸጉራቸውም እየተበላሸ እንደሆነ ይነግሩታል። ማቪየርም ሴት ልጆቹ ያሉትን ነገር ከሰማ በኋላ ለጸጉራቸው መፍትሄ እንዳለው በመናገር ጸጉራቸውን ሊቆርጥ ይወስናል። በዚህም ሰዓት ሴት ልጆቹ በጣም ያዝናሉ። እናም አባታቸው ጸጉራቸውን እንዳይቆርጥባቸው ሲለምኑትና ሲማጸኑት እናያለን። ይሁን እንጂ ማቪየር በሐሳቡ ስለጸና እንዲቆረጡ ይወስንባቸዋል። በመቀጠልም የማቪየር ልጆች ጊታና ባቢታ ጸጉራቸውን ተቆርጠው ወደ ትምህርት ቤት ሊሄዱ ሲሉ በአካባቢ ያሉ ሰዎች በሙሉ እየተጠቋቆሙ አፋቸውን መያዝና ማንሾኳሾክ ይጀምራሉ። በተመሳሳይ ትዕይንት ጊታና ባቢታ አንድ ቀን ላይ የማቪየርን ስልጠና እንዳመማቸው ተናግረው በመሸወድ የማቪየር ሴት ልጆች እና ኦምካር ሆነው ወደ ጓደኛቸው ሰርግ ሲሄዱ እንመለከታለን። እዛም የጓደኛቸው ሰርግ ላይ እየጨፈሩና እየተዝናኑ እናያለን። ልጆቹን ከቤት ያጣው ማቪየርም ልጆቹን ለመፈለግ ይገኙበታል ወደ ተባለው ቦታ ያመራል። እዛም እንደደረሰ ኦምካርና ልጆቹ እየደነሱና እየጨፈሩ ይመለከታል። እናም ማቪየር በኦምካር በጣም ስለተናደደ እሱ ይዟቸውም የመጣ ስለመሰለው በጥፊ ይመታዋል። ይህም ከተፈጠረ በኋላ ኦምካርና የማቪየር ልጆች እናም የምታገባው ጓደኛቸው ወደ አንድ ክፍል ውስጥ ገብተው ማውራት ይጀምራሉ። በዚህም ሰዓት የማቪየር ልጆች መወለዳቸውን እንደሚጠሉና መሞት እንደሚፈልጉ ሲናገሩ እንመለከታለን። ነገር ግን በ14 ዓመቷ ያለ ፍላጎቷ የምትዳረው ጓደኛቸው አባታቸው ጥሩ እንደሆነና የእሷ አባት እያረገው ያለው ነገር እንዲመለከቱ ትነግራቸዋለች። እናም አባታቸውን ማማረርም እንደሌለባቸው ስትነግራቸው እናያለን። ከዛም ልጅቷ ቀጥላ ሴት ልጆች እንደ ዕቃ በሚታዩበት ማህበረሰብ ውስጥ እሱ እነሱ ላይ አምኖ እንደዚህ አይነት ኃላፊነት ጥሎባቸው የሚያሰለጥናቸው ለራሳቸው ጥቅም እንደሆነ ስትነግራቸው እንመለከታል። በዚህም ሰዓት የማቪየር ልጆች ልጅቷ ያለችው ነገር ትክክል እንደሆነ በመገንዘብ አባታቸው የሚያደርግላቸው ነገር በሙሉ ለራሳቸው እንደሆነ ማሰብ ይጀምራሉ። በቀጣይ ቀን ጠዋት የማቪየር ልጆች ጓደኛቸው ያለቻቸውን ነገር ሰምተው አባታቸው እስኪቀሰቅሳቸው ሳይጠብቁ በጠዋት ተነስተው ልምምዳቸውን ማድረግ ይጀምራሉ። ይህም ብቻ ሳይሆን በልምምዳቸው ጠንካራ በመሆንም ኦምካርን ያሸንፉታል። ማቪየርም ይህንን በተመለከተ ጊዜ ከኦምካር የተሻለ ሌላ ታጋይ ጋር ሄደው እንዲፋለሙ በማሰብ በአካባቢው ሁል ጊዜ ወደሚዘጋጅ የነጻ ትግል ፍልሚያ ይወስዳቸዋል። ነገር ግን በቦታው የሚወዳደሩ ሰዎች ወንድ ብቻ ስለነበሩ አወዳዳሪዎቹ ማቪየርን ሴት ልጆችን እንደማይቀበሉ ይነግሩታል። ማቪየርም እነሱ ትክክል እንዳልሆኑና ይበልጥ ተመልካች እንዲኖራቸው ከፈለጉ በሁለት ጾታዎች መካከል የሚደረግ ውድድር ይበልጥ ተመልካቹን እንደሚያጓጓው ይነግራቸዋል። ልክ ማቪየር እንዳለውም በሁለት ጾታዎች መካከል የሚደረግ ውድድር እንዳለ የሰሙት የአካባቢው ነዋሪዎች ግልብጥ ብለው ፍልሚያውን ለማየት ይመጣሉ። የውድድሩ ሰዓት ደርሶ የማቪየር አንዷ ልጅ የሆነችው ጊታ የሚፎካከሯትን ሰው እንድትመርጥ ትደረጋለች። እሷም ጠንካራ የሆነውን ሰው መርጣ ለፉክክር ትዘጋጃለች። በቦታው የነበሩት ሰዎችና ተፎካካሪዋ ጭምር ጊታ አታሸንፍም ብለው የወረደ ግምት ሰጥተዋት ነበረ። ነገር ግን ልክ ውድድሩ እንደተጀመረ ጊታ የሰውየውን እግር ይዛ በመንደርደር ልጁን እንደምንም ብላ የመፋለሚያው መድረክ ጥግ ድረስ ይዛው ትሄዳለች። ይሁን እንጂ ጊታ እንደዚህ ብታደርግም ልጁ በጣም ጠንካራ ስለነበረ ሊያሸንፋት ይችላል። ይህንንም የተመለከቱት በቦታው ተሰብስበው የነበሩት ሰዎች ጊታ ጠንካራ ፉክክር ስላደረገች በአድናቆት ያጨበጭቡላታል። ጊታም ልክ ወደ ቤቷ በተመለሰች ሰዓት በነገሩ በጣም በመቆጨትና በመናደድ ለሁለት ቀን ያህል እንቅልፍ ባይኗ ሳዞር ስለ ነገሩ ስታስብ እንመለከታታለን። በቀጣይ ትዕይንት ጊታ በተደጋጋሚ ወደ ፍልሚያው ቦታ በመሄድ ከተለያዩ ወንዶች ጋር የነጻ ትግል ፍልሚያ ስታከናውን እንመለከታታለን። እናም አብዛኞቹን ትግሎች ማሸነፍ ትጀምራለች። በሁኔታውም ሁለቱ ሴት ልጆች በአካባቢው በጣም ታዋቂ የነጻ ትግል ተወዳዳሪ መሆን ይችላሉ። በአካባቢያቸው ቃል ተገብቶለት የነበረው የስጋ ሻጭም እነሱን እንደ ማስታወቂያ አድርጎ መጠቀም ይጀምራል። ማቪየርም ሁል ጊዜ ሲመኘው የነበረው ነገር ይሳካለታል። እናም የልጆቹ ሜዳሊያ የእሱን ሜዳሊያ አስነስተው ቦታውን ይሞሉታል። ጊታም በመጨረሻ በዓለም አቀፍ ደረጃ ለመወዳደር ዝግጁ ትሆናለች። ማቪየርም ጊታ የበለጠ አትኩሮት ስለሚ
ስለሚገባት ከሥራው በመልቀቅ እሷን ማለማመድ ሥራዬ ብሎ ይዟል። እናማ አቪር ለጊታ የውድድሩን ህጎች ሲያስጠናትና ሲያስተምራትና ያለን ጊታ የመወዳደሪያ ሰዓቷ ደርሶ ባለም አቀፍ ደረጃ ለመወዳደር ማጣሪያዎችን ማረክ ትጀምራለች። በዚህም ሰዓት ጊታ ከዚህ በፊት ከወንዶች ጋር ትወዳደር ስለነበረ የነበሩት ተወዳዳሪዎቿ ቀለዋት በቀላሉ ማሸነፍ ትጀምራለች። እናም ሜዳሊያዎችን በሜዳሊያዎች ላይ እየደራረበች ማሸነፍ ትጀምራለች። ከዛም ፊልሙ የተወሰኑ ዓመታትን ወደፊት ያሻግረናል። ጊታም እድሜዋ ጨምሮና አድጋ በስፖርቱ ከመለከታታለን። የአካባቢው ሰውም በጊታ ስኬቶች በጣም ደስተኛ ስለነበረ ለጊታ ደስታ ሲደሰቱና ሲጨፍሩላት እንመለከታለን። ጊታም በህንድ ውስጥ የሚገኙ ትምህርት ቤቶችን በብቃቷ አይናቸውን መሳብ ችላ ስለነበረ አንድ ታዋቂ ትምህርት ቤት ለጊታ ነፃ የትምህርት ዕድል ይሰጣታል። ማህቤርም በነገሩ ቢኮራም ግን ያስፈራው ነገር ነበረ። ምክንያቱም አሰልጣኙ እሱ ስላልሆነ አዲሱ አሰልጣኝ ስለሷ ብቃትና ድክመት ላያውቅ ይችላል ብሎ ይፈራ ነበረ። እናም ሄዶ ሊያናግረው ይሞክራል። ነገር ግን አሰልጣኙ በማህቤር በጣም ተናዶ ስለ ስራው እንደሚያውቅና በስራው ጣልቃ እንዳይገባ ተናግሮ ትቶት ይሄዳል። በዚህም ሰዓት ማህቤር ነገሩ ይበልጥ እያስጨነቀው ይመጣል። ነገር ግን ምንም ማድረግ ስለማይችል ልጁን በቦታው ትቶ ወደ ቤቱ ይመለሳል። በቀጣይ ቀን ጠዋት አሰልጣኛቸው ፕራማድ ጊታንና በቦታው የነበሩትን ሴቶች አዲስ የፍልሚያ ዘዴ ሲያስተምራቸው እንመለከታለን። እናም ከማጥቃታቸው በፊት ራሳቸውንም መከላከል እንዳለባቸው ይነግራቸዋል። ይሁን እንጂ ይህ ዘዴ ለጊታ አዲስ ስለነበረ መለማመድ ከብዷት ነበር። እናም አዲሱ ያለችበት ሁኔታ ጊታን ይበልጥ ከመስመር እያወጣት ይመጣል። አባቷ ከዚህ በፊት ይከለክላት የነበሩትንም ነገሮች አሁን ከአባቷ ቁጥጥር ውጪ ስለሆነች ማረግ ትጀምራለች። በተመሳሳይ ትዕይንት የጊታ ታናሽ እህት ባቢታ በአባቷ ስር ሆና ለዓለም አቀፍ ደረጃ ለመወዳደር ከጊታ የበለጠ ስትጥርና ስትለማመድ እንመለከታታለን። በቀጣይ ትዕይንት ጊታ በቦታ የነበራትን ልምምድ ጨርሳ ለጉብኝት ወደ እናትና አባቷ ቤት ስትመጣ እንመለከታለን። ይሁን እንጂ ጊታ በጣም አመሏ ተቀይሮን አባቷንም ማክበር ትታ እንመለከታታለን። እናም እሷ ከሱ በላይ እንደሆነችና የተሻለች ሰው እንደሆነች ማሰብም ስትጀምር እናያታለን። ማህቤርም ይህንን ሰምቶ ምንም አልተናገራትም ነበር። በነጋታው ጠዋት ጊታ ለእህቷ አዲስ በምትኖርበት ትምህርት ቤት ውስጥ የተለማመደችውን ነገር ስታሳያት እንመለከታለን። አባቷም ይህንን በተመለከተ ጊዜ አዲስ ባመጣችው ልምድ እሱን እንድታሸንፈውና እንድትፎካከር ይጠይቃታል። ጊታም የልብ ልብ ተሰምቷት ስለነበረ ከአባቷ ጋር ለመፎካከር ትዘጋጃለች። ማህቤር ግን እድሜው ገፍቶና አርጅቶ ስለነበረ በጊታ በቀላሉ ይሸነፋል። በነጋታው ጠዋት ጊታ አባቷን ምንም ሳትናገረው ከቦታው ትታ ወደ ትምህርት ቤቷ ትመለሳለች። እናም የመጀመሪያ ዓለም አቀፍ ውድድሯን ለማድረግ ወደ ሲድኒ ታመራለች። ነገር ግን አዲስ ባመጣቻቸው ልምዶች ምክንያት ጊታ በቀላሉ ትሸነፋለች። በተመሳሳይ ትዕይንት እህቷ ባቢታ አባቷ ያላትን ነገር ትሰማ ስለነበረ በሀገሪቷ ውስጥ ይካሄድ የነበረውን የነጻ ትግል ፍልሚያ ማሸነፍ ትችላለች። እናም እህቷ ተቀላቅላው የነበረውን ትምህርት ቤት የመቀላቀል እድሉን ታገኛለች። እናም ባቢታ አባቷ ያላትን ነገር ትሰማ ስለነበረ የአባቷን የልምምድ ስልቶች መርሳት እንደማትፈልግ ለእህቷ ስትነግራት እንመለከታለን። ይህም ብቻ ሳይሆን በባለፈው ሽንፈቷ ጊታ ምንም እንዳልተሰማትና ለምን ይሄ እየሆነ እንዳለ ትጠይቃታለች። ጊታ ግን ምንም መልስ አልሰጠቻትም ነበር። የጊታ የሽንፈት ታሪክ በዚህ ላይ አላበቃም ነበር። ከአንድ ወር በኋላ በሚካሄደው ውድድርም ጊታ በድጋሚ ትሸነፋለች። እናም ለቀጣይ አምስት ውድድሮች ጊታ በእንደዚህ አይነት ሽንፈት ትቀጥላለች። እናም አሰልጣኛ እሷ ለእንደዚህ አይነት ውድድር የተፈጠረች ሰው እንዳልሆነችና ወደ ቤቷ ተመልሳ የድሮ ሕይወቷን እንድትኖር ሲነግራት እንመለከታለን። ጊታም በነገሩ በጣም በማዘን ለብቻዋ ተቀምጣ ማሰብ ትጀምራለች። በዚህም ሰዓት እህቷ መጥታ ታጽናናታለች። እናም አባታቸው ያለትን ነገር ብሰማ ኑሮ ይሄ ነገር እንደማይፈጠር ትነግራታለች። ጊታም በዚህ ሰዓት በጣም በማዘን ለአባቷ ስልክ በመደወል ላረገችው ነገር በሙሉ ይቅርታ ትጠይቀዋለች። እናም ከዚህ በኋላ እሱ እንዳላት እንደምትሆን ለአባቷ ትነግረዋለች። አባቷም ልጁ ስለተረበሸችበት በነገሩ ያዝናል። ከዛም ጊታ ራሷን ለማሻሻል ወስና ጸጉሯን በመቆረጥ በአባቷ ስልት መሰረት ልምምዷን ትቀጥላለች። በመቀጠል ፊልሙ በህንድ ውስጥ ከፍተኛ የሆነ የነጻ ትግል ፍልሚያ ውድድር ሊካሄድ መሆኑን በዜና ላይ ሲነገር ያስመለክተናል። ይህንንም የሰማው የነጊታ አባት ልጆቹን ለማሰልጠን እነሱ ወደሚገኙበት ከተማ ሲያመራ እንመለከተዋለን። ከኦምካርም ጋር በመሆን አንድን ቤት በመከራየት ልጆቹን ለማሰልጠን ይዘጋጃል። እናም ሌሊት ሌሊት ማንም ሳያያቸው ወደ እሱ ጋር እንዲመጡ በማድረግ
ቢያንስ ለሁለት ሰዓት ያክል ከአባታቸው ጋር ለምምድ ማረክ ይጀምራሉ። እና ማንነው ለምምዳቸው ከመደረጉ በፊትም መልሰው ወደ ትምርት ቤታቸው ይገባሉ። ይሄንን ነገር ለአንድ ሳምንት የሚያህል ይከተሉበታል። ነገር ግን ራማር ነገሮች ሁሉ እየተለዋወጡበት ስለመጡ ነገሮችን በመጠርጠር ለትምርት ቤቱ ኮሚቴዎች ያለውን ስጋት ያቀርባል። እና የትምርት ቤቱ ኮሚቴዎች ያሰልጣኛቸውን ስጋት ተከሰሙ በኋላ ባቢየርን በማስጠራት ከዚህ በኋላ ልጆቹን ለብቻው ይወሰደም ያለማምዳቸው ከሆነ ከትምርት ቤቱ እንደሚያባረሩአቸው ይገልጹለታል። ማቪየርም ልጆቹን በጣም ስለሚወዳቸውና ነገሮች እንዳይበላሹባቸው ስለፈለገ እንደሚያቆም ይነግራቸዋል። እናም ልጆቹን በስልክ እየደወለ ለመርዳት ሲሞክርና ያለን አንድ ቀን ማታ ላይ ማቪየር የጊታን የልምምድ ቪዲዮዎች ቁጭ ብሎ መመልከት ይጀምራል። እናም ምን ላይ ተሰተ እንዳለባትም በስልክ በመደወል ያንን ነገር እንድታስተካክል ይነግራታል። ከዛም ጊታ የውድድር ቀኗ ደርሶ በአሪፍ ሁኔታ ማጣሪያዋን ማለፍ ትችላለች። እናም የስፖርት ጋዜጠኞች እንዴት እንደዚህ ልትለወጥ እንደቻለች ሲጠይቋት ሁሉንም ነገር አባቷ እንዳረገላት ትናገራለች። በዚህም ሰዓት ከጎኗ ተቀምጦ የነበረው አሰልጣኛ ፕራማድ ፊቱን ይቀይርባታል። ጊታ ማጣሪያዋን አልፋ ወደ ዋናው ውድድር ትገባለች። እናም ውድድሩ እንደተጀመረ ለሁለት ዙሮች ያክል ጊታ ማሸነፍ ያቀታታል። ከዛም በዚህ ሰዓት በቦታው ጊታን ለማየት ተቀምጦ የነበረው ማቪየር መከላከሏን ትታ እንድታጠቃ ይነግራታል። ጊታም የአባቷን ምክር በመስማት ማጥቃት ትጀምራለች። እናም ከተጋጣሚዋ የተሻለ ነጥብ በማስመዝገብ ማሸነፍ ትችላለች። ጊታም ከምድብ ድልድሉ አልፋ ግማሽ ፍጻሜ ላይ ትደርሳለች። እናም ከናይጄሪያ የነጻ ትግል ተፋላሚ ናኦሚ ጋር ውድድሯን ታደርጋለች። የአባቷን ምክርም በመስማት ልክ አባቷ እንዳስተማራት ማረቅ ትችላለች። ይሁን እንጂ መጨረሻ ላይ ሁለቱም በኩል ነጥብ ያጠናቅቃሉ። እናም የመለያ አንድ ፍልሚያ እንዲያረጉ ዳኛው ያዛል። በዚህም ሰዓት ጊታ የማይጠበቅ ነገርን አርጋ ታሳየናለች። እናም ውድድሩንም ማሸነፍ ትችላለች። አባቷም በዚህ ሰዓት በጣም በመደሰት ከመቀመጫው በመነሳት ይጮሃል። እናም ለውድድሩ መጨረሻ መድረስ ትችላለች። ጊታም ውድድሯን እንደጨረሰች እንደ ሁልጊዜውም የስፖርት ጋዜጠኞች መጥተው ይህንን ለውጥ እንዴት ልታመጣ እንደቻለች በድጋሚ ጠይቋታል። እሷም ሁሌም አባቷ እንደምታመሰግን ትነግራቸዋለች። ፕራማድም ነገሮች በጣም ስለተደጋገሙበት በመናደድ ወደ ትምህርት ቤቱ በማምራት ለኮሚቴዎቹ በድጋሚ ቅሬታውን ሲያቀርብ እንመለከተዋለን። በተመሳሳይ ትዕይንት የጊታ የመጨረሻ ተጋጣሚ የሆነችውን አንጅላ ከዚህ በፊት ለሁለት ጊዜ ጊታን አሸንፋት እንደነበረም ያሳየናል። እናም ጊታ በሁኔታው በጣም በመረበሽ አባቷ ጋር ስትማከርም እናያታለን። አባቷም እሷ አንጅላን ብቻ ሳይሆን የምትፋለመው ሴት ልጅ ከኩሽና መውጣት የለባትም የሚለውንም ማስተሳሰብ ጭምር እንደሆነ ይነግራታል። እናም ማሸነፍ ግዴታዋ እንደሆነም በመናገር ልጁን ለማሸነፍ ሲያነሳሳት እናያለን። የፍልሚያው ቀንም ደርሶ ፕራማድ ማቪየር የልጁን ጨዋታ እንዳይመለከት ወደ አንድ ቦታ ተወስዶ እንዲቆለፍበት ያደርጋል። ጊታም አባቷ ባለመምጣቱ በነገሩ ትንሽ ብትረበሽም አይምሮዋን በማዘጋጀት ተፋላሚዋን ለማሸነፍ መወዳደሯን ትቀጥላለች። እናም በመጀመሪያው ዙር 4-1 በሆነ ውጤት ታሸንፋታለች። ይሁን እንጂ በሁለተኛው ዙር ጊታ አንጅላን ማሸነፍ አልቻለችም ነበር። ዙሮቹም ከረው ሄደው አራተኛው ዙር ይደርሳሉ። ጊታም በአራተኛው ዙር 4-0 እየተመራች እንመለከታለን። እናም ከአንጅላ ጋር ያላት ጨዋታ ለማለቅ 10 ሰከንድ ብቻ ቀርቷት እናያለን። በዚህም ሰዓት አንድ ነገር ወደ ጭንቅላቷ ይመጣል። አባቷ ከዚህ በፊት በውድድር ላይ በእንደዚህ አይነት ሁኔታ ካሸነፍ 5 ነጥብ ያመጣልሻል ብሏት የነበረውን ብልሃት ታስታውሳለች። እናም ልክ አባቷ ባስተማራት መሰረት መጣል ትችላለች። እናም ከአንጅላ የተሻለ ውጤትን በማምጣት ውድድሩን ማሸነፍ ትችላለች። በዚህም ሁኔታ ጊታ የመጀመሪያውን በሴት ዘርፍ የነጻ ትግል ፍልሚያ የወርቅ ሜዳሊያ ለሀገሯ ማስገኘት ትችላለች። ነገር ግን አባቷ በቦታው ስላልነበረ ቅር ይላታል። ይህንንም እያሰበች እያለ የህንድ ብሔራዊ መዝሙር መዘመር ይጀምራል። በአንድ ክፍል ውስጥ ተቆልፎበት የነበረው የጊታ አባት ማቪየርም መዝሙሩን በሰማ ሰዓት ልጁ እንዳሸነፈች ማወቅ ይችላል። የአጋጣሚዎች ጉዳይ ሆኖ በቦታው ይሰራ የነበረ ጽዳት ሰራተኛ የማቪየርን በቤት ውስጥ መቆለፍ ሲመለከት በሩን ይከፍትለታል። ማቪየርም እየሮጠ በመሄድ ልጆቹን አግኝቶ ያቅፋቸዋል። እናም አባታቸው ልጆቹ እንዳኮሩት በመናገር አቅፎ ይስማቸዋል። በቦታው የነበሩት የስፖርት ጋዜጠኞችም ራማድን በመተው ወደ ጊታና ወደ አባቷ በመሄድ በዛ ያሉ ጥያቄዎችን ሲያቀርቡላቸው ፊልሙ በእንደዚህ አይነት ሁኔታ ይቋጫል።